ሰላም ሰላም ጤና ይስጥልኝ ሀብትሽ ስቱዲዮ ቤተሰቦች ይህ ትኩስ መረጃ ነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ መግለጫ ሰጠ የኢዜማ አባላትና አመራር በቤንሻንጉል ጉሙዝ ክልል በተከል ዞን በግፍ በተገደሉ ዜጎች የተሰማነን ጥልቅ ሀዘን እየገለጽን ለተጎጂ ቤተሰቦች መጽናናትን እንመኛለን ብለዋል። ኢዜማ በክልሉ በንጹሃን ዜጎች ላይ የሚደርሰው ተደጋጋሚ ጭፍጨፋና በመንግስት በኩል የሚሰጡ ችግር ፈቺ ያልሆኑ ምላሾች የችግሩ ምንጭ አካባቢውን ከሚያስተዳድረው የመንግስት መዋቅርና ችግሩን በቸልታ ያያያለው የፌደራል መንግስት ነው ብለን እንድናምን አስገድዶናል። ከዚህ በፊት የተፈጸሙ ጥቃቶች አጥፊዎችና ኃላፊነታቸውን በአግባቡ ያልተወጡ አመራሮች ላይ ህጋዊና አስተዳደራዊ ርምጃዎች ባለመወሰዱ ችግሩ አሁንም ቀጥሏል። ኢዜማ ክልሉን በሚመሩ ኃላፊዎች ላይ ማጣራት ተደርጎ ርምጃ ካልተወሰደ ግድያና ማፈናቀሉ ይቆማል ብሎ ያምናል። የፌደራል መንግስት እንደዚህ አይነቱ ጥቃቶች ከመድረሳቸው በፊት የመከላከልና በተሎ የማስቆም ስራ ከምንም ጉዳይ በላይ ቅድሚያ ሊሰጠው ይገባል ብለን እናምናለን። የመንግስት ተቀዳሚ ተግባር የዜጎችን በህይወት መኖር ማክበርና ማስከበር ነው። ይሄን ማድረግ ያልቻለ መንግስት ስለ ልማትና ብልጽግና የማውራት የሞራል ልዕልና ሊኖረው አይችልም ብለዋል። ከዛሬ ጀምሮ ንብረት በጥሬ ገንዘብ መግዛት እንደማይቻል ተገለጸ። የብር ኖቶቹን ለወጥ ተከትሎ ከዛሬ መስከረም 7 ቀን 2013 ጀምሮ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲ የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድሩን ገንዘብ አከፋፈል በተመለከተ ክፍያው መፈጸም ያለበትን መንገድ ኤጀንሲው ይፋ አድርጓል። የኤጀንሲው ያሰራር ማሻሻያ ከታች በቀረበው መልኩ መሆኑም ተገልጿል። የኢትዮጵያ ፕሬስ ድርጅት እንደዘገበው የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድሩን ገንዘብ አከፋፈል በተመለከተ ክፍያው መፈጸም ያለበት በሽያጭ ውል ጊዜ የሽያጭ ዋጋው ባንክ ከሚገኝ የገዢ ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ ወይም ትራንስፈር መሆን አለበት። በብድር ውል ጊዜ የብድሩ ገንዘብ ባንክ ከሚገኝ የአበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ ወይም ትራንስፈር መሆን አለበት። በመሆኑም የሽያጩ ዋጋ ወይም የብድሩ ገንዘብ ክፍያው ከላይ በተገለጸው አግባብ የተፈጸመ ስለመሆኑ የሚገልጽና በባንኩ ማህተም የተደገፈ የሂሳብ ማስተላለፊያ ባንክ ትራንስፈር ስሊፕ የሰነድ ማስረጃ መቅረብ ያለበት መሆኑን እናሳውቃለን። የባይቶና ፓርቲ በትግራይ ምርጫ የተሰጠን አንድ ወንበር አይገባንም አለ። በቅርቡ በተካሄደው የትግራይ ክልል ምርጫ ላይ ከተሳተፉት ፓርቲዎች መካከል አንዱ የሆነው ባይቶና የተሰጠን ወንበር አይገባንም አለ። ፓርቲው ዛሬ ባወጣው መግለጫ የምርጫው ፍትሐዊነትና ዴሞክራሲያዊነት ተበላሽቷል ብሏል። ምርጫውን ገዢው ፓርቲ ህወሃት ከ98 በመቶ በላይ የመራጮችን ድምጽ በማግኘት እንዳሸነፈ መግለጹ ይታወሳል። በአዲሱ የክልሉ ምክር ቤት የመቀመጫ ድልድል ህግ መሰረት ህወሃት ካገኛቸው 152 የምክር ቤት መቀመጫዎች በተጨማሪ 38 ወንበሮች ለተቃዋሚ ፓርቲዎች ይከፋፈላሉ ተብሎ ተጠብቆ ነበር። ግን የምርጫ ኮሚሽኑ ባወጣው ውጤት መሰረት ህወሃት 189 ወንበሮች ሲያገኝ አንድ ወንበር ደግሞ ባይቶና ማግኘቱን ሲገልጽ፣ ነገር ግን ባይቶና ዛሬ ባወጣው መግለጫ ውሳኔውን ባንቀበለውም ህግን እናከብራለን ሲል ተናግሯል። በህጉ መሰረት ደግሞ ይህ ወንበር ለኛ ይገባናል ብለን አናምንም ብሏል። ከትግራይ ክልል ምርጫ በፊት የወጣው ህግ 20 በመቶ ወንበሮች በተፎካካሪ መካከል የሚከፋፈል ነው ይላል። ነገር ግን ይህ ህግ በጊዜው ከተፎካካሪ ፓርቲዎች ተቃውሞ ገጥሞት ነበር። ፓርቲው በመግለጫው የትግራይ የምርጫ አዋጅ ከመጀመሪያውም ህወሃትን ለማገልገል የወጣ ነው ብለን እናምናለን ብሏል። በመግለጫው አክሎ ይሁን እንጂ በቀመሩ መሰረት እኛ የደረስንበት የተሰጠን የህዝብ ድምጽ ወንበር ለማግኘት የሚያበቃ እንዳልሆነ ነው ብሏል። ፓርቲው
በምርጫው ቀንና ከምርጫው በኋላ ያጋጠመውን ማስፈራራት እንዲህ ሲል ገልጿል። ማንን እንደመረጣችሁ እናቃለን። ከምርጫው በኋላም የት እንደምትገቡ እናያለን። ምርጫው እስኪያልቅ ድረስ ከተቃዋሚ ፓርቲዎች ጋር እንዳትታዩ የሚል ይህ ህገ መንግስታዊ ማስፈራራቶች ይደረሱባቸው ሰዎች እንዳሉ እና የህወሃት መዋቅር ቤት ለቤት እየዞሩ ባይቶና ላይ የሰሩት ስም ማጥፋት በምርጫው ላይ አሉታዊ ተጽዕኖ እንዳሳደረበት ፓርቲው ገልጿል። የሚኒስቴሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው ኢትዮ ኢንጂነሪንግ ግሩፕ ለማቋቋም በቀረበ ረቂቅ ደንብ ላይ ሲሆን በዚህም ከዚህ ቀደም በብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የነበሩ በብረታ ብረት አውቶሞቲቭ፣ በእርሻ መሳሪያ ምርት፣ የኤሌክትሪክና የኤሌክትሮኒክስ የኮንስትራክሽን ማሽነሪ ፕላንት እንዲሁም የፖሊመር ምርት ዘርፎች የተሰማሩ ተቋማት ኢትዮ ኢንጂነሪንግ ግሩፕ ስር በማደራጀት የሀብት አጠቃቀሙን ውጤታማ ለማድረግና ወደ ትርፋማነት እንዲሸጋገር ለማስቻል የማቋቋሚያ ረቂቅ ደንብ ለውሳኔ አቅርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ የተሰጡት ግብዓቶች ተካተው ረቂቅ ደንቡ በነጋሪት ጋዜጣ ታትሞ በስራ ላይ እንዲውል ውሳኔ አሳልፏል። በመቀጠልም ምክር ቤቱ በኢትዮጵያና በሩሲያ ፌዴሬሽን መካከል የኒውክለር ኃይል ለሰላማዊ ዓላማ ለመጠቀም የተደረገ የትብብር ስምምነት ማጽደቂያ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። በዚህም ሁለቱ ሀገራት የ1968ን የኒውክለር መሳሪያዎች እሽቅድድም የሚከለክለውን ዓለም አቀፍ ስምምነትና ከዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ጋር የገቡትን ስምምነት ባከበረ መልኩ የኒውክለር ኢነርጂ ሰላማዊ ዓላማዎችን ጥቅም ላይ ማዋላቸውን በሀገሪቱ ማህበራዊና ኢኮኖሚያዊ እድገት ጉልህ አስተዋጽኦ ያለው መሆኑን በመግለጽ የኢኖቬሽን ቴክኖሎጂ ሚኒስቴር የማጽደቂያ ረቂቅ አዋጁን አዘጋጅቶ አቅርቧል። የሚኒስቴሮች ምክር ቤትም በቀረበው ረቂቅ አዋጅ ላይ ተወያይቶ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ከጠቅላይ ሚኒስቴር ጽሕፈት ቤት ያገኘነው መረጃ ያመለክታል። ባለፈው ሳምንት የሽብርተኝነት ክስ የተመሰረተባቸው እነ እስክንድር ነጋ ዛሬ አሙስ ፍርድ ቤት ቀረቡ። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር በሆኑት አቶ እስክንድርና ሌሎች 6 ተከሳሾች ላይ የፌዴራል ጠቅላይ አቃቤ ያቀረበው ክስ ባለፈው ሳምንት አሙስ ለተጠርጣሪዎች እንዲደርስ ቢደረግም በችሎት በንባብ አልቀረበም። የተከሳሾቹን ጉዳይ የሚመለከተው የፌዴራል ከፍተኛ ፍርድ ቤት የጸረ ሽብርና የህገ መንግስት ጉዳዮች አንደኛ ችሎት በዛሬው ውሎው ክሱን በንባብ አሰምቷል። ከዚህም በተጨማሪ አቃቤ ህግና የተከሳሽ ጠበቆች የዋስትና መብት ሊፈቀድ ይገባል አይገባም በሚል ያደረጉትን ክርክር አዳምጧል። ችሎቱ በተከሳሾቹ የዋስትና መብት ላይ ብይን ለመስጠት ለመጪው ማክሰኞ መስከረም 12 2013 ቀጠሮ ሰጥቷል። አቶ ልደቱ ያልተፈቀደ የጦር መሳሪያ በመያዝ ክስ ቀረበባቸው። የኢትዮጵያን ዴሞክራሲያዊ ፓርቲ ዴፓ የብሔራዊ ምክር ቤት አባል የሆኑት አቶ ልደቱ አያሌው ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ እንደቀረበባቸው የፓርቲው ፕሬዝዳንት አረጋገጡ። በምስራቅ ሸዋ ዞን ከፍተኛ ፍርድ ክስ የቀረበባቸው ልደቱ አያሌው አቃቤ ህግ የጦር መሳሪያ አስተዳደር አዋጅ ቁጥር 1177 ዝባር 2012 አንቀጽ 22 ንዑስ አንቀጽ 3ን በመተላለፍ ያልተፈቀደ የጦር መሳሪያ በመያዝ መከሰሳቸውን የሀገር ውስጥ መገናኛ ብዙሃንም ዘግበዋል። አቶ ልደቱ ከዚህ በፊት በቢሾፍት ወረዳ ፍርድ ቤት ጉዳያቸውን ሲታይ ቆይቶ የቀረበባቸው ምርመራ ምዝገባ ቢዘጋም ከእስር በነፃም ሆነ በዋስ ለመውጣት ሳይችሉ በእስር ላይ ቆይተው ሌላ ክስ ተመስርቶባቸዋል። ነገር ግን የፓርቲው ፕሬዝዳንት አቶ አዳነ ታደሰ እንደተናገሩት ደብዳቤው ከወጣ በኋላ ትላንት ረቡዕ ምሽት ነው አቶ ልደቱ አዲስ ክስ እንደተመሰረተባቸው የተሰማው። አቶ ልደቱ በደብዳቤያቸው ላይ እንዳሉት ባለፉት 8 የችሎት ሂደት ላይ የፖሊስና የአቃቤ ህግ ተገቢ ያልሆኑ ጥያቄዎች ሙሉ በሙሉ ተቀባይነት ሲያገኙ መመልከታቸውን ጠቅሰው የኔ ህጋዊ የመብት ጥያቄዎች ግን አንድም ጊዜ ተቀባይነትን አላገኙም በማለት እዚህ ውሳኔ ላይ የደረሱበት ምክንያት ገልጸዋል። በፖለቲካ መለካከታቸው ለእስር እንደተዳረጉ የገለጹት አቶ ልደቱ ለእስራቸውም ቀደም ሲል ያዘጋጁት የሽግግር መንግስት ምስረታ ሰነድና ታተሙ ያልተጨረሰው አዲሱ መጻፋቸው ምክንያቶች እንደሆኑ ሲሉ በደብዳቤያቸው ላይ የገለጹት ምንም እንኳን አቶ ልደቱ ጠበቆቻቸውን ቢያሰናብቱም አዳማ ፍርድ ቤት በሚሰማው ክስ ላይ
ጠበቆች እንደሚገኙ አታዋዳን ይናገራሉ።